አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች ባላችሁበት ያአላህ ሰላም እዝነት ቸርድ የጥበቃ ከናንተ ምን ጊዜ የሚሆን እንግዲህ ዛሬ እንግዲህ እንግዶች ይላችሁ መጥቻለሁ ለናም ሰላም አለይኩም ባያችሁ ሰላም አለይኩም ሰላም አለይኩም እና ለረጅም ጊዜ የጠፉ እንግዶች ይዤ መጥቻለሁ ሰፊያ ሰላም አለይኩም በይ በደንብ እዚህ ያይሽ ካሜራው ጠጋ በይ እንጂ ሰላም አለይኩም ውድ የሙቤ ሚዲያ ቤተሰቦች እንዴት ናችሁ ጮክ በይ ኦኬ ኦኬ አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ የሙቤ ሚዲያ ቤተሰቦች እዚህ ያይሽ ሙቤ ሚዲያ ቤተሰቦች እንዴት ናችሁ እንዴት ናችሁ ሰላም ናችሁ ወይ ጠፍተን ነበር ተመልሰን መጣናል ተመስለን መጣን ናፍቃችሁናል ጮክ በይ ናፍቃችሁናል አሁን ሀቢቢ ሰላም አለይኩም አሰላሙአለይኩም ወለተላለ ዛሌ ኢዛኒ ዳንሞ ቤት መጣ ባም ኦኬ ዛሬ አንቺ ነሽ በሰላም አለይኩም በይ አጥቶ አሰላሙ አለይኩም ለረጅም ጊዜ ጠፍቶ ነበርና አንድ አንድ እህቶች የጠፉን ሰፊያ እነ ሙሳ ይያላችሁ ነው ናም አኔ ፓፓ የጠፍቷል ይያላችሁ ነበር እንግዲህ በድጋሚ በቀውላችሁ ናም አጥቶ ላይክ አትርሱ ይያለች ነው ላይክ አትርሱ ባያቸው አጥቶ አትርሱ በል ላይክ ባያቸው ሰጥ በል ላይክ ሼር አትርሱ ባም እና ላይክ ማረግ አትርሱ ያለች ነው እንግዲህ ኑሰይባ ዛሬ ወጣ ብለን ትንሽ ፈታ ዘና ብለን ነበር የት እንደነበር እናነግራቸዋለን በጣም የሚያምር ሬስቶራንት አዲስ የተከፈተ ስቴክ መዲና ሃውስ ይባላል ሽዱን ዱንያ ፈራሃን ማዕና والامل المشرق يتبعنا تشد الدنيا فرحا معنا والامل المشرق يتبعنا በጣም ምንድነው ስሙ መዲና ሃውስ በጣም የሚያምር ነው ኢንሻአላህ እዚ ጀርመን ላይ ያላችሁ እዛ ሄዳችሁ ማናይን ከተባ ላይ ነው የምትገኘው እዛ ሄዳችሁ ብትበሉ በጣም ደስ ምግባቸው ምርጥ ነው ሐላል ቤት ደስ ደሙ የሚለው እንደ ድንገት ሰላት ወክ ደርሶ እዛው ሬስቶራንት ውስጥ መስጂድ ነገር ተሰርቶ በጣም ነው ደስ የሚለው ጀርመን ላይ እንደዚህ መሆኑ በጣም ሰፊያም ሰግዱላችን ሰገድን በጀማ እዛ በጀማ ሰገድን በጣም ደስ የሚል ነበር እንግዲህ እዚህ ደስ የሚለው ያው እዚህ ሬስቶራንት ውስጥ መስጂድ የራሳቸው ሰው አስር ወክ ታውን ደርሶኛ መስገድ ነበርብን ትንሽ እንደመስሉ ነገር ውስጥዋለው በጣም ደስ ካለኝ ነገር እዚህ ሬስቶራንት ላይ ይሄ ነው ማሻአላ አላህ ይጨምርላችሁ እና እኛ አስራችን ሰግደን አሁን ምግባችን አዘናን ወደዛ እየሄድን ነው እንዴት እንደነበር ውላችን እዛስ ሬስቶራንቱ ምን አይነት ምግብ እንደበላን ሁሉ ነገር የትማቲሩ ከኛ ጋር ሆኖ فرحًا معنا والامل المشرق يتبعنا تشد الدنيا فرحًا معنا والامل المشرق يتبعنا من امم وبقاع شتى يجمعنا خير يجمعنا سو ورفا بتام هي ريستورانت مولتو ياو مولو نو ورفا انغدي داري يمطانبت مغبيت مدينه ستيك هاوس يبالال حلال بيت نو بتام اديس تكفت نو እስኪ ውስጡ ምንድነው የሚለው ዛሬ ሙሰፊያ ሲባ ሙሳጋ ዛሬ ልጋብዘው እዚህ መከናል እዚህና ስቴክ ሃውስ ይባላል እንግዲህ እስቲ ደሞ ምን ይመስላል የሚለውን ገብተና ያለን ማለት ነው ከኛ ጋር ነው የሰጠን
ስቴክ ሃውስ ቢባል በጣም የሚያምር ቦታ ነው። አዲስ የተከፈተ የሐላል ቤት ነው። እንግዲህ ውስጡ መስጂድ አለው ምን አለው በጣም ደስ የሚል ቦታ ነውና ዛሬ እዚህ መተናል። እስኪ ስቴካቸው ምን ይመስላል ሚለውን ደሞ አብረና ያለን እየተበቀን ነው። ሩቦናል ካነ ሰፊያ ጠፍተው ነበር ለረጅም ጊዜ መተዋል። እንግዲህ ይሄው ከኔ ተጋብዘዋል። ዛሬ ምሳሌ ይጋበዙ መተዋል። ኡም ሰፊያ ማለች እነሲባለች። ይሄ ያው መዲና ስቴክ ሃውስ ይባላልና እስኪ ምግባቸው ምን ይመስላል ሚለውን እና ያለን ከኛ ጋር ነው የተመጣ تشد الدنيا فرحا معنا والأمل المشرق يتبعنا من أمم وبقاع شتى يجمعنا خير يجمعنا خير يجمعنا خير يجمعنا علمنا صنعة أخيار كي نصنع خيرا يصنعنا علمنا أن نزرع نفعا حتى نجني ما ينفعنا تشد الدنيا فرحا معنا معنا والأمل المشرق يتبعنا من أمم وبقاع شتى يجمعنا خير يجمعنا خير يجمعنا خير يجمعنا نتنا مغواچ متوال ይሄን ይመስላል። ያው ይሄ የተጠበሰ ድንች ነው። ይሄ ደሞ ያው የተጠበሰ የበሬ ስጋ በደም የተጠበሰ ነው። ይሄ ደግሞ ሙሰይባ ነው። የሷም እንደዚህ ራም ስቴክ ይባላል። በጣም ምርጥ ስቴክ ነው። እስኪ ያው እንበላ ነው። ሙሳ እንዴት ነው እንብላ? ርቧል እንዴ? ርቧል? ነሲባ ሰፊያ እየበላሽ ነው? እንብላ እና አሁን እንበላ ነው። እንግዲህ ብላፊያ ብለናል። ብላፊያ ብላፊያ ማለት አትርስ ኢንሻአላህ። የሙቤ ሚዲያ ቤተሰብ እንግዲህ እየበላን ነው። እንግዲህ እኔና ሙሳ ይሄ እኔና ሙሳ ሙሳ ከኔ ጋር የሚበላው ስጋ ብዙ ስለማይፈልግ እንካ ሙሳ ቢቢ ቢስሚላ ሶማ እና በጣም የሚጣፍጥ ስቴክ ነው እንደምታዩት ነው። አይማ ማሻአላ እንደምታዩት ነው። እንግዲህ በጣም ልዩ ምግብ ነው። ስቴክ ነው በጣም ነው የሚመቸኝ። እና ቤቱ በጣም አሪፍ ነው። ቀጭ ዘሩ ሰፊያ እንግዲህ ዛሬ እኔ ካሜራ ሰፊያ ናት ካሜራ ያረስቼ መጥቼ አልሐምዱሊላህ ምግባችን በልተን ምናምን ጨርሰናል። ማሻአላ በጣም ደስ የሚል ምግብ ነው። ያው እንዴት ነበር ሰፊያ? እስኪ ነይ ወደዚህ ነይ ነይ ወደዚህ ጠጋ በይ። ምግቡ እንዴት ነበር? ደህና ነው። ጣፈጠ ነበር? ጣፈጠሽ? ሙሳ ማስኪ ሙሳ ሾኮላት አለ? ቆይ እሺ እንዴት ነበር ምግቡ? ደህና ነው። በደህና ምግብ ነበርና በጣም ደስ የሚል ቦታ ነው። ማሻአላ ልዩ ምግብ ነበር የበላ ነው። ማሻአላ እና ኢንሻአላ ሌላችሁም እዚህ መታችሁ እንድትበሉ እንመክራቸዋለን። እንደነገርኳችሁ በጣም ደስ የሚል ቦታ ነው። ያው በጣም ዛህማ ነው። ውጭ ወረፋ በጣም ብዙ እየተጠበቀ ስለሆነ እንወጣ። እስኪ አሁን ደግሞ ሻይና ያው የሚጣፍጥ ነገር ከሻይ ጋር ይመጣልናል። እሱን ደግሞ በልተን ወደ ከተማ እንሄዳለን። ሻያችን እየተጠበቀ ነው። ማሻአላ አሁን ደግሞ ከሻይ ጋር የሚበላ በጣም የሚያምር የቱርክ ነው። ትኩስ ነው። ራሱ የቤቱ የሚሰራው የመዲና ስቴክ ሃውስ ይሰሩት ነው። በጣም ያለ ሰፊያ እንዴት ነበር ዛሬ ምግብ? እሺ ፊልም ባማሪኛ ባማሪኛ ሁሌ እዚህ መምጣት ትፈልጊያለሽ? በጣም እውነት ምግቡ ቢበላ ቢበላ አይጠፍጥም። መዲና መዲና ስቴክ ሃውስ። ስለዚህ መዲና ስቴክ እንዳለ የሬስቶራንት ነው። እንግዲህ እቺ ከተማ በጣም የምታምር ከተማ ናት። መዲና ስቴክ ሃውስ ያለበት ከተማ ነው። ትንሽ ከተማውን ላሳያችሁ። በጣም ምርጥ ምርጥ ሾፒንግ ያለበት ከተማ ነው።
በጣም ትልቅ ከተማ ነው ማለት ነው። ሙሳ እንግሬች ከተማ በጣም ደስ የምትል ከተማ ናት እንዳልኳችሁ። አሁን ወይዘሩ ጥሩ ስለሆነ ብዙ ሰው ውጭ ነው ያለው። ምን አሃ ኦኬ የጆሮ እና ቀደም የሆነ ሱቅ ከፍተን እዛ ሾፒንግ አርግተን ነበር እዛው ከተማ እና እነሲ ሰፊ ሰፊያ ሰፊያ የጆሮ ብዝና ቆይ በሽ እነሲ ምን አንቺ የምትናገሪ ነገር አለ? ቻርጅ ቻርጅ የሙላም ተይምላው ይምላ እና እዚ ያቻ በቃ ላይክ አትርሱ ባያቸው ባያቸው ቢቢ ማማ አላት ነበር ገዛ ነይ እሱ ቢቢ የገዛ ነው ለየማማ ጓደኛ ቢቢ አምጥታ ለሱ ነው የገዛለት እሱ ሄደን ዘይረዋልና ለሷ አዲስ የማማ ጓደኛ ቢቢ አዲስ ቢቢ አምጥታ ለሷ ነው የልጅ ልብስ የገዛ ነው ዘይረን ሄዳለን ቻርጅ የለውም እስኪ አንዴ እንግ እንኪ እዚ ሀቢቢ በይ ያዩኒ ያዩኒ ያገልቢ እንቲንቲ ተክቢር በስነ ስርዓት ተክቢር እስኪ ሳሚ አንዴ እሺ እሺ ባጭ እዚ ባጭ እዚ ባጭ ላይክ ያ አትዱ አትርሱ ላይክ ሼር ማረጋ አትርሱ አ እሺ በያ ቤት ችግር ኮሜንት አትርሱ ባይ ባይ ኮስ ትንከፈለው አንተ ሱማ ወጋውና በኋላ ነግርሻለሁ ለውጫችን ስንሆን አሁን ሰው እየሰማን እንደዚህ አይሆንም እንዴ አረ እንዴ ሙሳ ምን ማለት ወልጋለሽ አብሽ ቀናበላ እንደዚህ ግስ ቀናበል መኪና አንተ መኪና ክፍል ሙሉ መኪና ነው በቃ ይበቃል ማ እሷ ተዋሴት ናት የጆሮ ሴቶች የጆሮ ምናምን ነገር ይወዳሉ ነው ወደዚህ የጆሮ ምናምን ይወዳሉ አንተ ወንድ ልጅ ነህ መኪና በቃ ይበቃል መኪና ቦታ ማስቀመጫ የለም ክፍል እንዴ ወይ እኔን መኪና ሰጣህና አገለግላለሁ ይሻላል አይደል የኔ መኪና ሰጣህሉ በቃ ወሰደው በቃ እንደዛ ይሻላል እና አሁን በተረፈ ኢንሻአላ በጣም ነው ምንወዳችሁ በጣም ነው ምናከብራችሁ በጣም ነው ማመሰግናችሁ ብዙ እህቶች ቻርጅ ኦኬ እና በጣም ነው ምናመሰግናችሁ በጣም ተበራታቱን በርቱ ይያላችሁ ከኛ ጋር ሁሌም ከጎናችሁ ይሆናችሁ ወንድምና እህቶቻችን በጣም ነው ምናሰግነው እንወዳችኋለን من أمم وبقاع شتى